ባል የልጆቹ እናት አላቅሽም ብሎ ወይም ደግሞ የልጆቹ እናት ሳይነግራት ኢክራምን አገባት፣ ወይም ቀለበት ነው የሚባለው፣ ኒካ አሰረላት። ከዛ ብዙዎቹ ያሉት መልስ ሲሰድቡት የነበረው ምንድን ነው? የልጆች እናት ሳትነግራት፣ የልጆች እናት መልስ ሳትመልስላት እንዴትን ኢክራም አስረግዘሃት ታገባታለህ ብሎ ነበር መልስ ሲጠይቁት የነበረው። የእሱ ምላሽ ደግሞ እኔ ኢክራም አላስረገዝኳትም፣ ግን ኢንሻላህ ወደፊት ታረግዛለች ብሎ መልስ መልሶላቸዋል ማለት ነው። አንዳንዶቹ እንደ ተልባ ሲንጫጩ ነበረ። እንዴት የቀድሞ ባለቤትህ ትትሃት አሁን ኢክራምን ታገባታለህ የሚሉም ብዙ ሰዎች አሉ። እኔ ይህንን አልቀበለውም። የእሱ መብት ነው ይሄ ማለት ነው። የቀድሞ ህይወቱ የልጆቹ እናት ወይ ነግሯት ነው በራሷ ፍቃድ ነው የሚያገባት እቺ ሴት ማለት ነው፣ ወይ ደግሞ ተለያይተውም ሊሆን ይችላል። እንግዲህ በሙስሊሞቹ አራት ይቻላል ይባላል። ታዲያ በሙስሊሞቹ አራት ከተቻለ የዚህ ልጅ ጥፋት ምንድን ነው? ምንም አይነት ጥፋት የለበትም። አንድ ደግሞ ሁለት ደግሞ እኔ ከሱ አንደበት ምንም አይነት ነገር ወጥቶ ሲናገር እየሰማሁኝ አልነበረም። ላይቭ ላይ እስከ መጨረሻው ስከታተላቸው ነበረ። እሱ እያለ የነበረው መልስ አሁን እኔ የገባሁበት ርዕስ ይሄ ርዕስ አይደለም፣ ስለዚህ እባካችሁ ሲሉት ተሰቅሎ ሀሳብ አላስጨርስ እስከሚሉት ድረስ ማለት ነው ያስወረደ ሀሳብ እየመለሰ አንዳንድ ልጆች ደግሞ ራሱ ጋር ተሰቅሎ ሀሳብ ሲሰጡ እሱን ነበረ ሲያግዙ የነበሩት። የልጆቹ እናት አይደለችም ወጥታ የጮኸች ሌላ ሴት ናት፣ የልጆቹ እናት እስካሁን ድረስ መልስ አልሰጠችም እያሉ ነው። እሱም ደግሞ በግል ሕይወቴ እናንተ ምን አገባችሁ ብሎ መልስ ሲመልስላቸው የሰማሁኝ ነበረ። ማነው ጥፋተኛ በሚለው እኔ የኢክራምን ባል አልወቅሰውም፣ አላቅም። የግል ህይወቱ ከዚህ በፊት እኔ አላቆም ነበረ። ለምሳሌ ሰሞኑ ሚዲያ ላይ መጥቶ ሁሉም አሸገዳሁ ብሎ ፖስት ባያደርገው ኖሮ የኢክራም ባል ከዚህ በፊት አላቆም። እኔ አሁን ፌመስ አደረጉት፣ በአንድ ቀን ፌመስ አድርገውት እስከ 4000 እስከ 5000 ሲከታተሉት፣ ያው ዩቱብ አልኩኝ ቲክቶክ ሲሸርትልኝ መጥቶ አይቼዋለሁኝ። እና የኢክራም ባል ነው ጥፋተኛ እንዳልል የኢክራም ባል ከዚህ በፊት የነበረው ህይወቱ ምንም ማቀው ታሪክ አልነበረኝም። በእርግጥ ብዙ ፎቶ እየተዟዟረ ነው፣ ከዚህ በፊት ልጆቹን ይዞ ሚስቱን ይዞ ያየን ነበረ ሚዲያ ላይ ማለት ነው። እና በሰው ህይወት ውስጥ እኔ ጥልቅ ብሎ መግባት አልወድም። ለምን እኔ በእኔ ህይወት ውስጥ ሰዎች እንዲገቡብኝ ስለማልፈልገን የራሴ ህይወት አለኝ። በራሴ ህይወት ውስጥ ሌሎች ሰዎች ገብቶ የኔን ህይወት እንዲመሩልኝ ስለማልፈልግ ብዙ ሰዎች በህይወቴ ውስጥ ገብተው እድል አልሰጣቸውም፣ አልፈቅድላቸውም። ለምን ዛሬ እድል የሰጠኋቸው ዛሬ እኔ ፊት የሰጠኋቸው ሰዎች በእኔ ፊት ነገ የኔን ህይወት ሲዘበራረቅ ሚዲያ ላይ ማውጣታቸው ስለማይቀር ስለሚበትኑት። የሰው ልጅ ለመልካም ነገር አይፈጥንም፣ ለክፉ ነገር ግን ይፈጥናል። እና ያ እንዳይሆን ግን እኔ እጠነቀቃለሁ። የግል ህይወቴ ለማንም አውጥቼ አልተነፍሰውም፣ በእኔ ሆድ ተቀብሮ ይበስላል ማለት ነው። ያ ማለት ግን ምን ማለት ነው? እኔ የአንዳንድ ሰዎች ስህተት ነው ብዬ ማስበው ነገር ራሳቸው እንዲወቀሱበት የሚያደርጋቸው ነገር ምንድን ነው? የቤታቸው ገበና፣ ቤታቸው፣ ኑሯቸው፣ ሰርጋቸው፣ ሁሉም ነገራቸው ሚዲያ ላይ ስለሚያደርጉት ብቻ ይተቻሉ ማለት ነው። ያ ማለት ምን ማለት ነው? አግባብ ባለው መንገድ ቢያደርጉት፣ ስነ ስርዓት ባለው መንገድ ቢያደርጉት፣ ሚዲያ እንዲያይላቸው፣ ሰው እንዲያጨበጭብላቸው፣ ከዛ በኋላ ፌመስ እንዲሆኑ ባያስቡ ኖሮ እነዚህ ሰዎች ቤታቸው፣ ኑሯቸው፣ ትዳራቸው ሚዲያ ላይ ወጥቶ ባልበተኑት ነበር። ስለዚህ አሁንም ቢሆን እነዚህ ሰዎች ቢተቹም በራሳቸው ስህተት ነው እና በእነሱ ላይ አልፈርድም። እሱ ደግሞ ቆፍጠን ያለ ነገር ነው ወንድየው ራሱ ሲመልስላቸው የነበረው መልስ። በቃ እኔ ህይወቴ እየመራሁኝ ነው፣ በእኔ ህይወት ብዙ ገብታችሁ አትረማመዱ፣ ምንም የሚያገባችሁ ነገር የለም። እውነትም እስኪ ምን አገባችሁ እናንተ? ለምንድን ነው ግን ክፉ የምትሆኑት? ለምን ትመቀኛላችሁ እንዴ? በቃ ልጁ ፍቅሩን ያጣጥምበት፣ ትዳሩን ያጣጥምበት። እናንተም ካልተመቻችሁ የቀድሞ ህይወታችሁ ፍቱትና ሌላ ትዳር ይዛችሁ አጣጥሙበት። በቃ ልጁን ተፋቱት። እና አሁን ደግሞ ያመጣችሁት ፋሽን ብዙ ሴቶች ትወጡና ሚዲያ ላይ የእሱ የቀድሞ ሚስቱ አስመስላችሁ እያለቀሳችሁ የእሱን ህይወት ትበጠብጣላችሁ። ግን የእሱ ህይወት እየበጠበጣችሁ የመሰላችሁ ግን የእናንተ የራሳችሁ ህይወት እንደሚበጠበጥ ግን ብዙዎቻችሁ አታውቁም። አሁን ለምሳሌ አሁን ያለችው ሚስቱ እርግጠኛ ነኝ ሲያገባት ኢክራም ማለት ነው ሁሉም ነገር ነግሯት ነው የሚያገባት እንጂ ዝም ብሎ እንደዚህ በደፈነው አምጥቶ አያገባትም፣ እርግጠኛ ነኝ ማለት ነው።
ስለዚህ እናንተ የምን ማሽቀበጥ ነው? የምን እዚናዚ ወሬ ልጥ ልጥ ማለት ነው? ለምንስ ደግሞ የቀድሞ ባለቤቱ አስመስላችሁ አውቃችሁ በፎቶ እየተጠቀማችሁ እሷን አስመስላችሁ ሽንኩርት ተቀብታችሁ አልቅሳችሁ ለምን ሚዲያ ላይ ወጣችሁ ጊዜያችሁን ታቃጥላላችሁ? እነሱ እኮ ከአሁን በኋላ ተጣምረዋል። በቃ ኒካ ታሰረ ማለት እኮ አገባት፣ በቃ ከሱ ጋር ሆነች ማለት እኮ ነው። ስለዚህ አንዳንዶቻችሁ ዝም ብላችሁ ልጡ ልጥ አትበሉሽ። ልጡ ልጥ ብላችሁ ጊዜያችሁን አታባክኑ። የልጁን ትዳር አትበጥብጡበት። ልጁ ደግሞ ሲጀመር የሚሰማችሁም አይደለም። ቆንጆ ወንድ በነገራችን ላይ ዝም ብሎ ይሄ ትርኪ ምርኪ ነገር አይሰማም። የራሱ አቋም አለው። እና ይክራምና ማን ነው ባልየው፣ ስሙን ጠፍቶብኛል፣ ይቅርታ። መልሳቸው ምንድን ነው? እኛ ተውን በቃ፣ እኔ ወጥቼ የቤቴን ገበና አልተናገርኩኝም፣ ርዕስ አድርጌ አልገባሁኝም። መብሩክ እንድትሉኝ ብቻ ነበረ የምገባው ቲክታክ ላይ፣ ለሌላ ነገር አይደለም። ግን ማለት ነው አፈመስ ናቸው። አሁን ዩቱብ ቢከፍቱ በእውነት በጣም ነው የሚሸቅሉት እነዚህ ሰዎች ማለት ነው። በጣም ይጠቀማሉ፣ በጣም ይሰራሉ። ለምን ፌመስ ሆኗል። በዚህ ሰዓት ላይ አንድ ፎቶ ከእናንተ ጥሶ ከወጣ ያ አስቀያሚም ፎቶ ይሁን ወይ ደግሞ ጥሩ ፎቶ ይሁን ሁለት ነገር ነው የሚያነሳችሁ። ወይ የሚያስጠላ ነገር ነው የሚያስጠላው ፓርታችሁ ነው የሚያነሳችሁ፣ ወይ የሚያምረውን ፓርታችሁ ነው የሚያነሳችሁ። እና እነዚህ ሰዎች አሁን በቃ ፌመስ ሆኗል። እኔ ክራምን በቲክታክ አውቃት አለሁኝ። በእርግጥ ይህን ያክል እንደ አሁኑ ፎቶዋን ሁሉም ሰው ሲያዟዙራት አይደለም ማውቃት። እና አንዳንዴ ስገባ የሳራ ጓደኛ ስለሆነች ሳራ ስለማቃት ቲክታክ ላይ በብዛት ማለት ነው። የእሷ ጓደኛ ኢክራ ምናምን አንዳንዴ አብሮ የሆነ ነገር ሼር ሲያደርጉ ምናምን ነበረ ማቃት ማለት ነው። ከዛ የዘለለ ነገር አላቃትም ነበረ እና አሁን ደግሞ ፌመስ ሆናለች፣ ታዋቂ ሆናለች፣ ዝነኛ ሆና ነው ይህን ሁሉ ሰው ሲሰራባቸው የነበረው ማለት ነው። እና የእሱ መልስ እኔ በጣም ቆፍጠን ያለ መልስ ሲመልስላቸው ሳይ ግን ልጁ የበለጠ ወደድኩት ማለት ነው። እና የሰውን ህይወት ገብተን አንበጥብጥ፣ በቃ የራሳችን እንኑር እስቲ፣ ከሰው እንውጣ፣ እውነት ከሰው ላይ አንገታችን እናውርድ። ኧረ በስመ አብ ወልድ። እና ውድና የተከበራችሁ የቻናል ቤተሰቦች ስለ ኢክራም እንግዲህ ብዙዎቻችሁ ሰምታችኋል፣ አይታችኋል። እናንተስ ምን ታዘባችሁ? ምንስ አላችሁ? ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁ